ሰላም እንደምናላችሁ እንደምን ሰነበታችሁ? ኳላ ይቀረጻችኝ ያለችው ሩት ናት። ላሳያችሁ አዙሪ ነዋት ወይ? ዛሬ አዲስ ካሜራማን ነው ያለን ኳላ እና we are filming our vlog from home ከቤት ነው እየቀረጽን ያለ ነው። መጀመሪያ አንድ ነገር ላሳይ፣ ዛሬ ቤት ነው ያለ ነው ለባለለለለ ባሉ ስቱዲዮላችሁ እለል ወይ እለለለለለለለለለ እና አልታያችሁም ብዬ በላይት ነው። ዛሬ ትልቅ ማሳያችሁ ነገር አለ። ከሙ ነይ ዘሻቹ። መጀመሪያ ከሁሉ በፊት ቴንክ ዩ ፎር 20k ሳንድ አጨብጭብ። ሃያ ኪ ገብተናል። ሃያ ሺ ገብተናል። ያ እና አኔ ምን ወሰራችሁ ማሳያችሁ? እሺ ኮምፒውተር ማለት ነው። እሺ ኮምፒውተር ዩቲዩብ ጀመር። ያ ይሄ ሰው ምታጠናው ነው። 12ኛ ክፍል ተፈታኝ ነው። ባዚ ወዳቂ ናት ማለት ነው። እና ይሄ ኮምፒውተር ማለት አልገባሽም ባለ ሁለተኛ ነው። እና እዚህ ላይ ያሉ አንዳንድ ነገሮችን ላሳያችሁ። ይሄ ልጅ አንድ ፍሬ እነዚህ ቪዲዮዎች ማነክ አንተ ማነክ እሱን ይሁንና እስቲ ነኝ ባይዚ እዚህ ቪዲዮ ላይ ማለት ነው። ታስተውሻለሽ ከቶማስ ጋር አንድ ቀን ምናምን አንድ ላይ እንትን እንላለን ቢ አንድ ቀን ደግሞ በአካል እንደምንገናኝ ተስፋ አደርጋለሁ ምናምን ነገር ቢ ኮመንት ላይ ብላክ ነበር እንትን ብለው ይነበር። አያችሁ አይደል ላሰባችሁበት ነገር ምን ጊዜም ተስፋ እንዳትቆርጡ። ይሄ ቪዲዮ እዛኛው ቻናል ላይ ታገኙታላችሁ። ቻናሉን ካገኘችሁት ነው ፈልጋችሁ ታፍቷል። አይ አለ ግን ይሁ ማለት ተምኔል ፎቶ እንደሚነሳ ايه እናሽ እዚህ ጋር ሴክሲ የምኩኝ ምናምን ነገር ነው። ሲቪ እሺ ነው መስሎ እዚህ ጋር እሺ ነው ሲቪ ሲቪ ነው ምናምን እሺ ተስፋለሽ እሺ ተስፋለሽ ለማለት ያክል ነው። ይሁ እንደምስል ክርስቶስን በጌታስ ማይ ጋድ ምላሴ ነው ታለው ምናምን ማለት ነው። እስቲ ይሄን ማየት ምፈልጉ ማለት ነው ኮመንት ላይ አስቀምጡልኝ። ይሄን ማርች ይሄን ዋፍ ማንዳን ማርች ማየት ምትፈልጉ ሰዎች ባካችሁ ኮመንት ላይ ምፈልጋ የምሬ ነው። እንደውም ይውላችሁ አሰራና ማለት ነው ይሁን ለአንድ ለአስር ሰው በነፃ ነው ሰጠው መጀመር አይደል? እሷናት ይያልችኝ ያልችሁ ለአስር ሰው በነፃ ሰጥ ይያልችኝ ነው ለአንድ ለአስር ሰው በነፃ። ይሄ ማለት መቼ ተሰራ መሰላችሁ? እኔ እንጃ 2 አመት ምናምን ሆኖታል። በቃ ከዛ ይሄን ቪዲዮ ታስተውሻለሽ አቤል ብርሃኑ ስፖንሰር ያደረገኝ ምናምን this is my first እንትን ቪዲዮ ነው ይሄ። ባይዚ ውጭ ላይ የተንቀሳቀስኩ የቮሎክ የሰራሁት ፍሬንድ ይት እንደምትይኝ ያታሳየችው ቪዲዮ ላይ ያይሽ። ሃይ ሴይ ሃይ ሃይ ካሜራው ልትጥሎ ነው ራሴ ልቅረጽ እና 20 ሺህ በጣም ብዙ ነው በእውነት። እና ቴንክ ዩ በጣም ገና እንበዛዛለን አ ምን ታያለሽ ለ20 ሺህ አንቺ ብቻ እንደዚህ ጣጥሽ ብቻ እንትን ማለት ነው። አለቀ ቃላት በላይ አለቀ ቃላት በላይ አለቀ ቃላት በላይ ምን ይሄሽ ነው እንዴ? በባል ቀንኮ ቲቪ በዚህ ማንን ይሄሽ ነው ታውቃላችሁ? በጣም ማይ ፌቨሪት ዩቲዩበር ኬሪዋ ጋር ተከፍቼላት ተመቸሽ? እኔ ማየት እንጂ መመቸት አለመመቸት ስሚ፣ ሃሽ ገባው ዩቲዩብ ላይ ምን ታያቸዋለሽ? ለሃያሽ እስቲ ንገሪያቸው የሆነ ነገር ያቸው። እናመሰግናለን። ሃያሽ ማለት ትንሽ አይደለም ታውቂያለሽ፣ በጣም ብዙ ነው። እስቲ አሁን እዚህ ግቢ ውስጥ 20 ሺህ ሰው ቢመጣ ብለሽ ሰብ አይችላችሁ? 1 ሺህ ሰው ቢመጣ ብለሽ 20 ሺህ ማለት በጣም ብዙ ነው። 20 ሺህ ሰው ማለት በጣም ቆንጆ እና የሆነ ነገር ያቸው ለ20 ሺዎቹ 20 ሺህ ቀራቸዋል። ሌላ 20 ሺህ 40 ሺህ ምን አላት እንዴ? 100 ኪ ለ100 ኪ ነው በዚህ አመት ሚሄድ ያለብን 2015 ላይ 100 ኪ አይደል? ይሆናል እንዴ? ዞርሽ ነካከች እግዚአብሔር ከፈቀደ ይሆናል ይሆናል። ጠንክረ መስራት አለብን። ጠንክሬ እሰራለሁ። ሶ ቴንክ ዩ በጣም ለ20 ሺህ እና ሌትስ ጎ ዛይዘ ወደ ዛሬው ቪዲዮአችን ደግሞ እንግባ። አር ዩ ጋይስ ሬዲ? ዝግጁ ናችሁ? ቆይ አንዴ በእንት ዘፈን እንግባ። በእንት ዘፈን ከውጭ ስመጣ አበባ አየሁሽ ትላላችሁ። እሺ ቆይ እስቲ አንድ ጊዜ አበባ አየሁሽ ባልንጀሮቼ
ሰላም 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 እንደምን አላችሁ እንደምን ሰነበታችሁ እንደምን ቆያችሁላችሁ እ የዛሬው ቪዲዮአችን መሰላችሁ በዚህ በኩል ማዘር አለች በዚህ በኩል ደሞ ሲስተር ታናሽ ነው ባይዘይ ታላቂ እንዳመስላችሁ እሺ ታናሽ ናት 12ኛ ክፍል ነው ባይዘይ እና አጸልዩላት ሰክላ ነው ተልፎ የኔ ያደርግጠኛ አይደሽ በሷ እሺ ዛሬ ምን መሰላችሁ ምን አረጉ ከእናቴ እና ከእህቴ ማን ይበለጥ ያቀኛል ማን ያገኝ መስልሻል ግን ባሪን እሷ የዛሬው ቪዲዮ ስፖንሰራችን ደግሞ ላይፍ ላይክ ወርክ ይባላሉ ኢንስታግራማቸውን ገብታችሁ ቼክ አድርጉት ያበደ ያበደ ነው እና ደግሞ የወቸጉድ ፖድካስት የኮንደንሰር ማይኩ 3000 ሲገባ ነበር የተባለው እስከ መስከረም 3000 አልገባ ይሄ ቪዲዮ ከተለቀቀ በ24 ሰዓት ውስጥ ግን 3000 ከገባ ሽልማቱን እንሽልማለን ብለዋል ሶ ሁላችሁም የገባችሁ ሰብስክራይብ ማድረጋችሁ እንዳትረሱ ሁላችሁ ገብታችሁ ሰብስክራይብ አድርጉ ፒስ ወደ ጥያቄዎቹ እሺ እንዴ አትቆርጂ ያው ብታይ ቀርማ ልታይ ነው ያት እንዴ እንት ይሄን ነገር ነግሬያቸዋለሁ እንዴ አልነገርኳችሁም እሺ ስንት ኪሎ ነኝ በትክክል ከጻፉት ነግሬያቸዋለሁ ማለት ነው በእውነት አሁን ያለሁበት ነው ደሞ እሺ ጨረሳችሁ አይሰርሻል ጨረስ ስንት ስንት 6 ነው 7 ነው 78 አንቺ 72 እሷ ቆለች ሰምተሻል አይደል አዎ እሺ እሺ ያይቆጠርምሽ 77 መስላለሁ ስቴ አይደለም ይሰማችሁና አሳስታና አሳስታና ይሰማችሁ ነው እንደዛ ሆነ ደግ እሺ ሬዲ ናችሁ ሞዶ ምግብ አንድ ሞዶ ፌቨሪት ምለው ምግብ እሺ እ ጆነ ፍራይስ እሺ አንቺስ ምን ሬልሽ ምን ሬልሽ እንቁላል በስጋ አንቺ ምን ሬልሽ እንቁላል በስጋ ጆነ ፍራይስ ከዚ ይሄን አስበልጣለሁ ግን this is my favorite ጆሎ ፍራይስ ነው ሞል ኖ እሱንም ወዳለሁ ግን ሄ ሄ ሄ ዘ ቢስት ኦን በተለይ ፍሬም ሰራውን በጣም በቃ በጣም የምወደው ከተር ምንድነው ያ ከያት ነግራለሁ ነጭ ነው ያለችው እሷ ደግሞ ጥቁር ምንድነው ምክንያት ጥቁር ካረክ ጥቁር እኔ ግን ብዙ ጊዜ እኔ ነጭ እንድትለብስ ፈልጋለሁ አንተ ጥቁር ስለማትለብስ ጥቁር አዎ ብዙ ጊዜ ጥቁር ነገር አደርጋለሁ ጥቁር ወዳለሁ ጥቁር ከዛ ቀጥሎ ፐርፕል ነው ሲልቨር ምን ነው እሺ አላገኘሽ ሶስት ለስንት ናችሁ አንድ እኩል ናችሁ የቅድሙ እንደመለሱበት ምን እና ምን ይሄ ምግቡንና ኦኬ ያው እሷ ሁለት ለአንድ ናችሁ ምን አይከፋም ከቤት ከወጣው ከዚህ ከቤት ከወጣው ምን ያህል ጊዜ ሆነ ምን ያህል ወር ሆነ ነሽ አመት ምናምን እስቲ በስርዓት ማለት ነው አዎ ስንት ወር ነው ያለ ነው ሲጀምር ስንተኛ መስከረም ላይ ነው ያለ ነው መስከረም ዛሬ መስከረም ሁለት ነው አንድ ከወጣው እሷ ልክ ናት ተመልሰ አንደኛ ነኝ ይልከበት እንደዛ ነው ጠየቀው ነው ከቤት ከወጣው ነው ያልኩት በቃ ከቤት ከወጣው አንድ አመት ከሶስት ወር ነው እሷ ልክ ናት ይሄን ጥያቄ ሩስልስ መልሰው ትችላለች ሜቢ የፍሬን አላቀም አዲስ አበባ ዘ ሃውስ ምን ሰፈር ነው ያለው ቤታችን ምን ኖርበት ጻፊ እ እንዲ እንዲ ጻፊ እሺ ለቡ ያለች እሷ ናት እሷ ልክ ናት አንቺ ሲኤምሲ እኮ ነው ያልሽው ለመጀመሪያ ጻፍኩት እኮ ነው ጽፈይ ለቡ ነው ያለችው እሷ አንቺ ግን ሲኤምሲ ነው ያልሽው ሁለት እኩል ሆኗል እሺ አሁንም ወደ ምግብ ለማለት በጣም ጠለው ምግብ ምንድን ነው ቀምጣለው ማየት የሆነ በቃ ምጠላው ምግብ ምንድነው እኛ በግል ይሰራል ለምን እናገራለን ምጠላው ምግብ እሺ አው ተሰርቶ ማልበለው ምግብ ያሁን ሰዓት እኮ እንዴ ታቃላኝ ገምታለብ እንዴ ይመራል እሺ ልንገራችሁ ከዛ ጽፉታላችሁ ባፋችሁ እንዳታወሩ ጻፉ ከገንፎ ዘር ውስጥ ነው እሺ ምን ምጠላው ምጠላው አው ቡላ ገንፎ አው በተአምር
በተቃራኒ ሁለት አንቺም ትወጃለሽ? አዎ ሁለቱ በጣም ነው የሚወዱት። ግን እኔ በጣም ምጣለው ወግ ነው። 8 ነት ነው የተማርኩት፣ 10 ነት ነው የተማርኩት፣ 12 ነት ነው የተማርኩት። ሶስቱንም ጻፉልኝ። ይኸውላችሁ 8 ነን 10 እና 12 ነት ነው የተማርኩት፣ ጻፉልኝ። የፍሬ ኖ ከተማውን አይደለም ያልኩሽ፣ እንትኑ ትምህርት ቤቱን ነው ያልኩሽ። እሺ ቆይ አሁን አልገባኝም። ማለትላ አሁን እሷም ጽፋ ነው ከጻፍኩኝ እኩል ናችሁ? አዎ በቀደም አይደለም ጽፉ አላየችም። የእሷን ላንበብ አንቺ እንዳትቀይር። ይሄን ስጪ። ስምንተኛ ክፍል ኮምቦኒ አዋሳ ሻሸመኔ ቤቴል፣ 12ኛ ክፍል አዋሳ ቤን። ስምንት ኮምቦኒ አዋሳ፣ 10 ቤቴል ሻሸመኔ፣ 12 ቤን ቢ አዋሳ። ሁለቱም መልሰውታል፣ ግን ማታውቁት መስሎኝ ነበር። በጣም እንትን ስላልኩ ከስምንት ጀምሮ ምናምን ሰቅ ሰል የምርሽ ነው በእውነት? እሺ እኮ እሱን ትስታላችሁ ብዬ አስቤ። ፍቅረኛ አለኝ ወይ አሁን? አዎ ወይም አይደለም ነው። አዎ አንቺ የለህም። ሩ ታውቃለች ምንድነው ምን ችግር አለው? አይ ችግር የለውም። ግን እንዴት ተዋወቀሽ ብዬ ገር አይ እኔ እኮ አንቺ ይደብርሻል ነው ቢፍ። ልጅቷ ፈረንጅ ነው ያለው። ምንም ይሁን ሰው ብቻ ሰው ብቻ ሴት ብቻ ጤነኛ ሰው ብቻ አይምሮ ያለው ማሰብ የሚችል ግን ውሸቴ ነው። እሺ ቀደም ነግሬያታለሁ በእውነት እንደዚህ ቢስቴክ። አዎ ቤቢ እኔም ቢያስቤ ነበር ግን አላለችም። ማንም አይቀርም ስቴፕ አለ ሁሉም ነገር እንጂ ከዚህ ቢቀር ማንም የለ። ሰማሻል አይነት እናሽ ደግሞ አይደለም። እኔ ግን እሷ ስትይ አልሰማትም። ዩካን አረ ምንም ዩካን የለም። ማለት ጓደኛዬ ነው ፍቅረኛ የለም። መኖር የምትፈልጉ እንዳትደርሱ ሳት መኖር ከፈለጋችሁ ብቻ። እሺ ስለከለከልኩ ማድረገው ነገር ስለሌለ እንደዛ ብለሽ ነው የምታስቢው? እንዴ አውቅ እኔ ሀርድ በጫፍ በቁጥ ሌላ ነገር ነው የምታስብ። ግን እሷ ማሰብ ትችላለች ራሱ ገብቷለን። ሰማሽ አይደል? ይህንን እንደዚህ ያለች ብለሽ ደግሞ ዋ ዋ። ከትምህርት በጣም የምወደውን ሳብጀክት ጻፊው በጣም ወደው ሳብጀክት ፍሬ ታውቃለች ያስባለሁ። ጨረስ? ቆይ ግን ለተመሳሳይ ጻፍ እንዴ አንቺ? እሺ አንቺ ፊዚክስ? እኔ ብዙ ጊዜ ታሪክ ስታወራ ስለምሰማ። ሂስትሪ? ኖ ሂስትሪ አይደለም። አቻ አይቻለም፣ አይቻለም፣ አይቻለም። እንዴ ምን ሆነሽ ነው? አይደለም አንቺ አይሲቲ አልሽ? አይሲቲ ማሉድብ ሲቪክ እኮ ነው ያለችው። ማት? ኧረ በስመ አብ አያውቁኝም እነዚህ ሰዎች፣ አታውቁኝም። የለም አይደለም። ምንድን ነው የምጽፈው? ኧረ እንግሊዘኛ ጻፈች። በጌታ ዝም ባይሆን እኮ ነው የምወደው። እንዴ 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 ብቻ ከሁለቱ ማን እንደሚያቀኝ አይተናል። ሁለቱም አያቁኝም አታቂኝም። አንቺ በተለይ እናቴ መስላኝ ነበር፣ ግን ምንም አላወቀችኝም። ተከድቻለሁ። ብቻ የዛሬው ቪዲዮችን ጋይስ ይህንን ይመስል ነበረ። ሁላችሁም ሰብስክራይብ ከዛ ላይክ እና ሼር ማድረጋችሁ እንዳትረሱ። አንቺስ በዛውም ደግሞ ወቸ ጉድን በ24 ሰዓት ውስጥ 3000 ሰብስክራይበር ካስገባችሁት ኮንደንሰር ማይክሮፎን ይኖራችኋል። የዛሬው ቪዲዮችን ይህን ይመስል ነበር። ቻው። አንቺን በይ፣ ቆይ ቆይ፣ እንድገመው እንድገመው እስቲ አንዴ። ቻው ከኛ እኩል በይ። እሺ አንዴ አንዴ አንድ ቁራጥ አስገባው። እሺ አንዴ አንዴ በይ በይ፣ አንድ ሁለት ሶስት ቻው። አስገባላታለሁ ብቻ ይመቻችሁ።